ከዛሬ 105 ዓመታት በፊት ማለትም በ1888 ዓመተ ምህረት እንደተጀመረ የሚነገርለት የኢትዮጵያና የቱርክ ግንኙነት በወቅቱ በኢትዮጵያው ንጉስ ዳግማዊ አጼ ምኒልክና በቱርኩ ሱልጣን አብዱል ሐሚድ ሁለተኛ ዘመን እንደነበር የታሪክ ድርሳናት ይናገራሉ። የታዲያ ቱርክ ከሳራ በታች ባሉ ሀገራት ለመጀመሪያ ጊዜ አዲስ አበባ ላይ በ1918 ዓመተ ምህረት ኤምባሲዋን እንደከፈተች ይነገራል። በርግጥ ቱርክ ቀድማም ሀረር ላይ በ1904 ቆንስላ ከፍታ ግንኙነት ማድረጓም ይገለጻል። ኢትዮጵያ በኩሏ በ1925 ዓመተ ምህረት በቱርክ አንካራ ኤምባሲዋን ከፍተች ሲሆን በደርግ ዘመን በ1978 ዓመተ ምህረት ኤምባሲዋን እንደዘጋች ይነገራል። ነገር ግን ዳግም በ1998 ዓመተ ምህረት በመክፈት ሀገራቱ የሁለትዮሽ ግንኙነታቸውን አስቀጥሏል። በጠንካራ ትብብርና ወዳጅነት ላይ ተመሰርተው የሁለቱ ሀገራት ግንኙነት የሁለቱን ሀገራት መሪዎች ጉብኝት የቱርክ አየር መንገድ የቀጥታ በረራ መጀመር የቱርክ ቲካ በአዲስ አበባ ቢሮ መክፈት ልዩ ልዩ የድጋፍና መሰል ትብብሮች የሀገራቱን ታሪካዊ ወዳጅነት ወደ ላቀ ደረጃ እንዳሸጋግረው ይገለጻል። የታዲያ በ1995 ዓመተ ምህረት በኢትዮጵያ ኢንቨስት ያደረጉ የቱርክ ኩባንያ አንድ ብቻ የነበረ ሲሆን ሰራተኞቹም ከአምስት አይዘሉም ነበር። ነገር ግን በአሁኑ ወቅት የቱርክ ባለሀብቶች በከፍተኛ መጠን ወደ ኢትዮጵያ በመግባት 200 የሚደርሱ ኩባንያዎች ከ20,000 በላይ ኢትዮጵያውያንን ቀጥረው በማሰራት ላይ ይገኛሉ። እነዚህ የቱርክ ኩባንያዎችን ያስመዘገቡት የኢንቨስትመንት መጠንም 2 ቢሊዮን ዶላር እንደሚደርስም መረጃዎች ያሳያሉ። በሁለቱ ሀገራት መካከል ያለው የንግድ ልውውጥ መጠን በ2012 ዓመተ ምህረት 272 ሚሊዮን ዶላር መድረሱም ይነገራል። ቱርክ በኢትዮጵያ ከፍተኛ ኢንቨስትመንት ካላቸው ሀገራት መካከል ስትሆን በጨርቃ ጨርቅና በኤሌክትሪክ ማስተላለፊያ ገመዶች ማምረቻ ጨምሮ በሌሎች ዘርፎች ቱርክ ኢንቨስት ማድረጓ ይታወቃል። የቱርኩ ፕሬዝዳንት ሪሲፕ ጣይብ ኤርዶሃን ግብዣን ተከትሎ ጠቅላይ ሚኒስትር አብይ አህመድ ሁለቱ ሀገራት በወታደራዊ፣ በሳይንስ እንዲሁም በሌሎች ዘርፎች በጋራ ለመስራት የሚያስችላቸውን ስምምነት አድርገው ጠቅላይ ሚኒስትሩ ወደ ሀገር ቤት መመለሳቸው ይታወቃል።